ታክሲ ስለምትልክለት እሱ ያውቃል። ሰውን በወረቀት ላይ ተጽፍና ከፍ አድርገህ ታሳየው። እኛ የላክልለት እንደሆነ ስለሚገባው ታክሲ ውስጥ ይገባል። ከኤርፖርት ግቢ ውስጥ ይዘው እንደወጣል ሲጃራ እንደሚያጨስ ጠይቀዋል። ሱስ ስላለበት ነው። ያው እንግዲህ ሚኪ ተምሬ አሉን ከምንላቸው ጀግና ተዋናዮች መካከል አንዱ ነው። ሚኪ እንዲህ ነው እንዲህ የምንቀበለው ለሚኪ እንዴ? ሚኪ ግን አሟሟትን ሳየው ልምድ አለ እንደዛ ከአሁን በፊት አልተባልክም? ሞትን በቃ ይሄ በቃ ይሄ ነው ከዚህ በላይ ምን ሊሆን ይችላል ብለህ እንዳሰብ ያደረገ የሚገርምህ ታላቅ እህቴ ውጭ ናትና ትከታተለዋለች ይህንን ድራማ እና ከዛ የሆነ ሰዓት ቢዚ ሆና እያየችው አልነበረም እና ድምጿ ሲጠፋብኝ አሟሟቴን አየሹ ግን ብዬ እንትን አልኳል። ከዛ ደወለችና በቃ ይሄ ልክ አይደለም አለች። ጀምሬው መጨረስ አልቻልኩም አለችኝ። እና በጣም እውነት ነው የሚመስለው ይሄ በጣም ያስፈራል ከመምሰል አለፈ አለችኝ። እና ምንድን ነው መሰለ የገጸ ባህሪውን ደራሲው አዘጋጁ ሲሰጠኝ የሆነ ከፍታ አለው። በጣም ብዙ ተመልካች ከሚያቀኝ በተለየ መንገድ ነው እና ስለዚህ በዛው ከፍታ መጠን መጨረስ ያስፈልጋል። አሟሟቱንም የምር ተአማኝ በሆነ መንገድ መጨረስ ያስፈልጋል ብዬ የሚገርም መስታወት ላይ ያልተለማመድኩት አይነት የአሟሟት አይነት እንዲህ ልሙት እንዲህ ላርገው እንደዚህ ላርገው ግን በምትወደው ነገር ሰው የሚሞተው በሚወደው ነው ይባላል እና በምትወደው በሲጋራ ላይ በሲጋራ ገደሉኝ። ሲጋራውን አክቹዋሊ መጀመሪያ ላይ ስክሪፕቱን ሳገኝ የግድ ማጨስ አለበት ምናምን ብዬ ላወራ ፈልጌ ነበረ። አንተ አታጨስም? አላጨስም፣ ኖርማሊ አላጨስም። እና ግን ሙሉን ስክሪፕት ሳገኝ ሰውየው ሊገሉትም የሚፈልጉት በሲጋራ ነው፣ የሰውየውም ልዩ መገለጫው ሲጋራ ነው። እሺ፣ ስለዚህ በቃ ቀደም ብዬ መለማመድ ነበረብኝ ሲጋራውንም። እና ግን መጨረሻው ይሄ ስለሆነ የውሸት መምሰል አይችልም። በቃ ማስመሰሉ ትንሽ ከፍ ማለት ነበረበት ለሚያጨሱ ሰዎች ግን ወየው አልክ መቼም? አዎ አዎ፣ ከባድ ነው ሁኔታው። በቃ ሰውየው በሚወደው ነገር በጣም ጠንቃቃ ሰውየ እኮ ነው። እንዲያው ምንም ነገር የማያልፈው ምናምንና እቺ ደካማ ነገሩ ብቻ መጣች፣ እሷው ገደለችው። በጣም ይገርምት እውነቱን ለመናገር ተከታታይ የኢትዮጵያ የቴሌቪዥን ድራማን ደረጃ ከፍ ያደረገ ልክ ነው። ሁሉም ገጸ ባህሪያት የራሳቸውን ቀለም ያላቸው እና ስፍት ያለ ወረቀት ላይ ያለቀ ለአንተ ብቻ አይደለም፣ በአጠቃላይ ለዚህ ተከታታይ ድራማ ደራሲ፣ ተዋናይ፣ በአጠቃላይ ለተሳተፉት ሁሉ ግን እውነት የግርሳት አንደኛ ከወደዱት መሀል አንዱ ትልቁን ክሬዲት መውሰድ ያለበት ትልቁ ምስጋና መውሰድ ያለበት አብርሃም ነው። ዳይሬክተሩ አብርሃም ገዛኸኝ ይህንን አስቦ ተዘጋጅቶ ተጠንቅቆ የሰራው ነገር ነው። የመጠንቀቁ ልክ ነው አሪፍ ያደረገው እና ሲሰጥህ እንደምንም ዝም ብለህ እንደማትጫወተው ይሰማሃል፣ ኃላፊነት ይሰማሃል። እንዳልከውም አንተ ብቻህን ደግሞ አሪፍ ልትሆን አችልም ትወና ላይ። ለነገሩ እግር ኳስም ላይ ራሱ ዋንጫ መብላት ከፈለክ 11ዱም አሪፍ በቃ ማራዶና ብቻ እኮ ነው ብቻውን የበላው እንጂ ከሌላው ሰው በሙሉ አብሮ መጫወት አለበት። እና እዚኛውም ስራ ላይ አብሮ የሚሰራው ሰው በደንብ ካላጫወተ እንደፈለክ ሊሆን አይሆንም፣ ጎዶሎ ይሆናል። ግን አሁን ብዙ ጊዜ ከ40 በላይ ፊልም ሰርተሃል፣ ከ4 በላይ ቲያትር ሰርተሃል። ብዙ ጊዜ ሚኪ በኮሜዲ ነው የምናውቀው። በኮሜዲ የተለመደን ፊት ሲሪየስ ማድረግ አይከብድም? ያው ለተመልካቹ ነዋ እንጂ እኔ አሁን ትምህርት ቤትም እያለው
በጣም መራር የሆኑ ካራክተሮችም ሰራ ነበር፣ ትራጂክ የሆኑ ነገሮችም ሰራለሁ። ግን ምንድነው የመጀመሪያ የሰራሁት ፊልም የሚገርም ደግሞ የመጀመሪያው ፊልም ይልም ከአብርሃም ጋር የሰራሁት አብርሃም ገዛኸኝ ሚዜዎቹ የሚል ፊልም ነው የመጀመሪያው። ስለዚህ በደንብ ያቃሃል። አብረን የተማርነው አይ ቲንክ ከዩኒቨርሲቲ ጀምሮ አብረን ነበርን። አዎ። እሺ። እና ያቺን ሰጠኝና ሰዎች ያችን ያዩ በዛ መጠን በኮሜዲውን ስራ ዝም ብለው እየሰጡኝ አይነት ነገር ነው እንጂ ለመጫወት እንደማልቸገር አቋለሁ። ግን እንዳልከው ተመልካችን ማሳመን ግን ከባድ ነው። በተለይ ያው አንድ አይነት ነገር ከለመደ አው በጣም እንደገና ወደዚህ ስታመጣው በጣም ከባድ ነው። በጣም እንደው በሚገርም እንግዲህ ዳና ድራማ ላይ ኢቢኤስም ላይ ይታይ ነበር ለረጅም ጊዜ አንድ 6 አመት 7 አመት ሰራ ዳናንና በቃ ሚኪ የሚባለው ካራክተር በጣም የዋህ አባቱን የሚወድ ስለቤተሰቡ ምናምን አይነት ነገር ነው። ሁሉም ቤተሰብ እናትና አባት የሚፈልጉ አይነት ልጅ፣ በተለይ እናቶች በስማ እንዴት እንደሚወዱኝ እኮ። እና በጣም መንገድ ላይ የሚያጋጥመኝ አስተያየትም መሰለህ በጣም አደንቀሃለሁ ሳይሆን ብዙዎቹ እናቴ በጣም ትወዳለች ነው። ኦ አቤት እናቴ እንዴት እንደምትወድ ልጅ ማለት ሚኪ ነው። አንዳንዴ ልጆችንም ልታስወቅስ እኮ ትችላል። አዎ። አታየም ታዲያስ ወንድ ልጆች ምንድን ነው መሰለ፣ ለእናቶች ወንድ ልጆች ሁልጊዜ የዋህ ናቸው። አዎ። ሴቷ ቆቅ ናት፣ እሷ ለራሱ አታንስም ነው። አዎ። ወንዱ ነው እሱ የዋህ ነው ላይሆን ይችላል እኮ። እናቶች እንደዛ ነው የሚያስቡትና እንደው እናቴ እንዴት እንደምትወድ ምን አይላሉ። እና አሁን እዚህኛው ላይ ድንገት ጨካኝ ሆኜ ስመጣ እንደው አስተያየቶችን አይ ነበር መጀመሪያ ላይ። እሺ ምን ይላል ሰው? ወይ ሚኪ ምን ነው ምን ነካው? ደህና ሰው አልነበር እንዴ ነበር መጀመሪያ እንደ መበላሸ? አዎ፣ አንድ ሁለት ሶስት ሳምንት እንደዛ። ግን ከዛ በኋላ ኧረ እንደው ይሄ እስክንድር የሚባል እንደው የሚደፋው ይጥፋ ምናምን መጣ። ከሚኪነት ወጣ። አዎ ጠፋ። አዎ። ስሞትም ደግሞ በቅሳይ አባቱን እዛ ቁጭ ብሎ እንደገደለ እሱም ድፍት አለ። ስለዚህ አሳምን እኮ ማለት ነው። አዎ እሱ በጣም ደስ ብሎኛል። ግን የትምህርት ቤቱን ነገር ቀደም ስላነሳ አዲስ አበባ ዩኒቨርሲቲ ያለህ በተለይ ከጋሽ ተስፋዬ ጋር መጀመሪያ እንደውም ቲያትሪካል አርት እንድትገቡ ስለ ቲያትሪካል አርት ዲፓርትመንት አሪፍነት ለመናገር ሲመጡ ያሉት ነገር በተለይ ከአንተ ጋር የተለዋወጣችሁት ነገር ለየት ይላል ጠይቀው ብለው ነበር። እውነት ነው። ምንድን ነው መሰለኝ እኛ ዩኒቨርሲቲ ስንገባ ፍሬሽማን ላይ ሁሉም ሰው ኮመን ኮርስ ነው ፍሬሽማን ተብለህ ትገባለህ። ከዛ በኋላ ነው ሁለተኛ ዓመት ነው የምትመርጠው። እና የመጀመሪያ ዓመት ላይ ያለን ሁለተኛ ሴሚስተር ላይ አዳራሽ ሁሉም ፍሬሽማን ይሰበሰብና አዳራሽ እንገባለን። ከዛ የህግ ዲፓርትመንቱም ያስተዋውቃል። ህግ ብትማሩ ህግ ማለት እኮ የሀገር ምሰሶ ነው፣ እንደዚህ ነው ስራ አታጡ። አዎ። ደግሞ አካውንቲንግ ማለት ዘንድሮ የሚያበላ ምናምን እንትን ብትገቡ ምናምን አለው። ሁሉም ስለ ዲፓርትመንቱ ዶክተር እንትና የሚባሉ ሰው እየመጥተው ነው የሚያወሩት እሱን። እና ከዛ መሀል ላይ የቲያትር ዲፓርትመንት ደረሰና ነፍሱን ይማር በጣም ወዳጄ ነው አስተማሪም ነው አባቴም ነው ጋሽ ተስፋዬ ገሰሰ፣ እሱ ነበረ ቲያትርን ሊያስተዋውቅ ሊያጓጓ። አዎ። ከዛ መጣ ቁጭ አለ። እኛ እንደው እዚህ ግብስብስ አንፈልግም፣ አንድ አምስት ልጆች ደህና ሰዎች ካላችሁ ኑና ግቡ፣ በቃ ጨርሻለሁ ብሎ ወጣ። ጦር አይደለም እኛ ምናሰለጥን እንዴ? ምን አይነት ማስታወቂያ ነው? በቃ የዛን ቀን የዛን ሰዓት ወስኛለሁ እኔ እዛ እንደምገባ ቲያትር ካላት። ከዛ ተከትየው ወጣሁኝና ጋሽ ተስፋዬ አልኩት። አቤት አለኝ። በቃ ቲያትር ለመማር ወስኛለሁ አልኩት። እንደዚህ ያየኝና አይ አንተ አትሆንም አለኝ። ለምንድን ነው ማልሆን? ዮሐን ክፉን ጋቢጤ ነ አትሆንም እንዴ? በቃ ታዲያ እናንተ የቆንጆ ቆንጆውን ስሩት፣ እኔ የፉንጋ ፉንጋውን እሰራለሁ። አሁን በሱ ስለ ችሎታ ሳለው ስለ መልክ ነው። አዎ። በኋላ እንደውም መስከረም ላይ ከገባሁ በኋላ አንኳኩቼ ቢሮው ይሄው ገባሁኝ አልኩት። እንደዚህ እንደዚህ ብለኸኝ ገባሁኝ አልኩት። አይ እንግዲህ ብትሆን ነው ማለት ነው፣ እስቲ እናያለን። እንዲህ ከጨክን እና ግን ይሄንን መቼ ነገርኩት መሰለ፣ የ80ኛ ዓመት የልደት በዓሉ ሲከበር መድረክ እንድመራና እንዳስተባብር እኔን መረጠኝ። እንደ እሱ ቢመጣልኝ አለና ረስቶታል እሱ ያኔ እንዳለ ፉንጋውን ታሪክ እና እኔ ነበርኩኝ
መድረክ መመራውም እኔ የጻፈውም መጽሐፍ ነበረ የመጨረሻው መጀመርታ ሚል እሱንም አስተዋውቅለት ነበርና በኋላ ይሄንን ታሪክ እዛ ላይ ነገርኩት በያ ነበር እንኳን ተስፋ ቆርጣል ይርካደ እንዶ አሁን ብዙ ፊልሞች ከአርባ በላይ ፊልም ሰርታል ከአራት በላይ ቲያትር ሰርታል ይሄንን ፊልም እንኳን ሰራሁት ይሄን ፊልም ለምን ሰራሁት እምትለዋለ አላው እስኪ አሁን እንኳን ሰራሁት እምትለው እንኳን ሰራሁት እምለው አሁን እንዳልኩ የመጀመሪያው ፊልሜን ሚዚዎቹን እሱን ባልሰራ ማንንም አያቀኝም ነበር ስለዚህ እንኳን ሰራሁት ላለው አው የሚገርም ከሱ ቀጥሎ የሰራሁት ሄሮሽማን ነው አው የሰራይት ፍቅሬ ሁለተኛ ፊልሜ ማለት ነው ሰራይት አያቀኝም እና ይሄ አይኑን ትልልቅ ልጅ ፈልጉና አምጡልኝ ብሎ ነው ምልከት የሆንከው አይን እንትላዩ ይሄ አይኑ ትልልቅ ልጅ እሱን ፈልጉና አምጡልኝ ብሎ ነው የሰራሁት እሱ በጣም ጥሩ ስራ ነበር በጣም ከፍ ያለ ስራም ነው እና ከትልልቅ ተዋናያን ጋር በድንገት ተገናኘሁ ከና አበበ ባልቻ ጋር ተገናኘሁ ሄሊኞ ስብስብ ውስጥ ገባ እንደው አንድ ነገር ልንገር እኔ አባቴ በጣም ቲያትር ይወድ ነበር እሺ የተማረ ሰው ነው መንግስ ባለስልጣን ነበር ምናምን እና አይ ቲንክ በሁለት ወር አንዴ ምናምን ቲያትር እና ያለን ቤተሰብ አው ይዞን ልጆች ይዞን ይሄዳልና ቲንክ ያሳብ እንግዲህ ልጅ ይያለው እድሜውን ልተውና ልጅ ይያለው አንቆጣጣር እሱንና ልጅ ይያለው ቴዎድሮስን አይቻለው ፍቃዱ ተክለ ማርያም ሲሰራው አው ኦቴሎን አይቻለው ማዘጋጃ ኦቴሎን አይቻለው ምናምንና የመጀመሪያው ቲያትር ቴዎድሮስ ነው ያየሁት ልጆኝ ማለት እና አላማረኝም ሁኔታው መድረኩ ምናምን ከዛ ስዩም ተፈራ ነው የሚጀምረው ጅራፊዙ ተራኪው መልክተኛ እና ከመቀመጫ የተነሳውና አባቴ ነው የሚነግረኝ እሱ አይ ይሄ ነገር ናቀፈኛልኩና እሱ ላይ ቁጭ አልኩ እሱን እያየሁ ድንገት አበበ ባልቻ መጣ ማለት ነው ካሳ ሁለት ሜትር ሰውዬ ማለት ነው እንዲያገዙ ሰውዬ አው እዛ በጣም ቲያትር መሆኑ ረስተናል እሪ እና እንግዲህ ሁለተኛ ፊልሜ ላይ ከአበበ ባልቻ ጋር የሰራሁት ካስጮ ሰውዬ ጋር ለዛውም ማርኬው አንበርክኬው እየሰደብኩት ነበር መሰረው ዝበላ ፍልስጋ መጀመሪያ ላይ ስንሰራ በአክብሮት ነው ዝም በሉ አፎትን ይዝጉ ዝም ቢሉ አይሻልም አረቆጣ በልየ ከክብሮትን እና እሱ በጣም ቆንጆ ፊልም ነው እንዴ ለምን ሰራሁት ምን ሰይጣን አሳሳተኝ የምትለውስ አሉ ምን ሰይጣን ነው የምትለው አይ አይደለም ሰይጣኑን አቋለውኝ ምንድነው እንትን ነው አንዳንድ ጊዜ እንዴት እንደሚያቋል አይገባኝም ብር እንዶ ኬት ነው ማመጣው በየሳስብ ለሚቀጥተን አሁን ችስታ ሆኛለሁ ምናምን ይስል ይሆነ የማሆነ ስክሪፕት ከብዙ ብር ጋር ይሰጥ ይዞልኝ እሺ አነበውና በሳጫለው ከዛ ቁጭ በያስባለው ለስራው አልስራው ስለው አርስላው አለው መቼም የኢትዮጵያ ህዝብ ማህሪ ነው ይቅርባይ ነው አይቶ ይቅር ይለኛል እቺን ሰርቼ እንትኑን በከፍል ይሻለኛል ለየ መሰራቸው አሉ እና ግን መገጣጣማቸው በጣም ነው የሚገርመኝ ሁሉ ግዜ ችግሩና ስክሪፕቱ ስክሪፕቱ ስለዚህ በቃ ምንም ያው ያንን ነገር ለማለፍ ስትል ለማለፍ ግን በተቻለ መጠን ምን አረጋለሁኝ የስክሪፕቱንም የራሴንም ካራክተር በተቻለ መጠን ለማስተካከል ሞክራለሁ ቢያንስ እንደዛ እንደወረደ እንደዛ እንዳይቀር ማለት ነው ስለ ግልጽነት ግን እግዚአብሔር ያክብር እነት ሚኪ ምን ልታዘዝ ለምን ቆመ በድንገት ነው ቆመው ልክ የሆነ ሲዝን እንሰራና አረፍት እናረጋለን ከዛን ቀጥላለን ምናምን ነውና ምን ልታዘዝን ስንሰራ ምናልባት ሲትኮሞች ወይም ተከታታይ ድራማዎችም ላይ ትልቁ ስፖንሰር የነበረን እኛ ነበርን ብዙ ተከታታይም እንዳለን እናቃለን እኛም በጣም በኃላፊነት ስሜት ነው የምንሰራው በጣም ወደ ነው የምንሰራው ነው እንደ ስራ ማናስበው እገሌ ያለቃ እገሌ ምናም የሚባል ነገር ሁላችንም እኩል ተፋጅተንበት ነው የምንሰራውና በጣም የምወደው ስራ ነው እና
እንደ ተማከረ ሰው በድንገት ሁሉም ስፖንሰር ሁለተኛ እንደም ልታዘዝ እንደም እንዳታገናኙን ከሱ ስራ ጋር ኦ ከዛ ምንድነው ስንል በቃ እንዳታገናኙ ነው። እንግዲህ ለምን በግድ ስፖንሰር አርጉን አይባልም። ስለዚህ ሆነ ያልወደዱት ነገር አለ ማለት ነው። እኛ ደግሞ ያለሱ ደግሞ መስራት አንችልም። ስለዚህ እስቲ ቆይ ትንፋሽ እንወሰዳልና አቆማችሁ አቆም ነው። አዎ ብዙ ነገር ሲባል ሰማለው። በጣም የፖለቲካ ሳታየር ነው። አዎ ቅኔ በዛዋል ተስማማለ በሱ? አዎ ተስማማለሁ። የፖለቲካ ሳታየሩ ግን ምንድነው መሰለ አሁን ልብ ብለ ብታያቸው ያንዳንዱን ወደ አንድ ጎን ያደሉ አይደሉ። እንዴ በምን ኤግዛምፕል በምን ምሳሌ ልስጥ መሰለ? በየሳምንቱ ቋሚ ወዳጅ የለንም እኛ። ልክ የሆነ አንድ ኤፒሶድ ስንሰራ በቃ እንዴ ነው እንጂ መናገር አሁን ገና እንደው ሰው ተፈጠረ ምናምን የሚሉን ሰዎች ይመጣሉ። እሺ ሚቀጥለው ላይ ሌላ ነገር ስንሰራ እናንተ ደግሞ አወቃችሁ ስትሉስ ራስ የሳምንቱ የደገፈን ሰው አወቃችሁ እንዴ ዝም ብላችሁ እንትን የምትሉት ነገር ወጥ መርገጥ ይላል። ከዛ ደግሞ ባለፈው የሰደበን እንዴ እንደዚህ ነው እንደዚህ መናገር ቀድሞውኑ እንደዚህ አትናገሩ እንዴ ይላል። ሁሌ እንደው ምን እናረጋለን ቼክ እናረጋለን ይሆነ ከሆነ ግዜ በላይ ይሆነ አንድ ግሩፕ በጣም ከደገፈን ወደ አንድ አቅጣጫ ይሄድን ነው ማለት ነው። ቼክ እናርገው ይሆነ አካል ያስደስተን ነው ያስደስ። አዎ እሱ አይደለም አላማችን። ትልቁ ነገር ምንድነበር መሰለ ለማስተማርም አይደለም ማንንኛ ይሄንን ህዝብ እናስተምረው ግን ለመነጋገር እድል ለመስጠት ነው። አንድ ታሪክ አንድ ሐሳብ ስታነሳ በዛ ሐሳብ ዙሪያ ሰዎች እንዲነጋገሩ ነው። የኛ ሀገር ትልቁ ችግር ብለን ያሰብነው የነበረው ምንድነው በምን ልታዘዝ ልንገባ የሞከርነው ነገር ምንድነው ሰዎች ሐሳብን ይፈራሉ። እፍን ያደርጉትና በውስጥ ሲያብሰለስሉት ቆዩና ጥላቻም ከሆነ ጥላቻውን ዝም ብሎ እየጨመሩ ይመጣሉ። ፍቅርም ከሆነ ድፍን ያለ ፍቅር በቃ ዝም ብሎ አይኔን ግንባር ያርጉ አይነት ፍቅር ውስጥ ይገባሉ። ስለዚህ ጽንፍ ይወጣ ይመጣል። አዎ መነጋገር እንደ መተንፈስ መጣው መተንፈስ ያስፈል በነገሽ ላይውን በሰለጠነው ዓለም ለምሳሌ የሳተርዴይ ናይት ላይፍ እንት ፕሮግራም አለ አሁን ለምሳሌ ኤንቢሲ ላይ መሰለ የሚቀርበውና የፖለቲካ ሳታየር ነው መሪዎች ላይ የፖለቲከኛ ሰዎች ላይ ምናን በቃ ዴን ትራምፕ ኮስ ይሸነፍ በጣም አዘኑ ከሚባሉት እኮ እነዚህ የምሽት የናይሶች ናቸው። አዎ ገበያቸው ተዘጋ። ታዲያ ከ60% በላይ እንደው እንትን ዳታውን አወጡና ከ60% በላይ ትራምፕ ላይ ነበር የሚሰሩት። አዎ እነ ትሬቨር ኖሃም ሁሉም ዴቪድ ሌተርማን ምናምን በላቸው ሁሉም ኦልሞስት ከ60% በላይ ትራምፕን እንዲህ ሲቦጫጭቁ ነው የኖሩት። አሁን እንግዲህ ምን ሊያወሩ ነው ነበር ደሞ ጆ ባይደንም ደሞ ጥንቅቅ ያለ ሰው ነው ጥንቅቅ ያለ ለሂስም አይመችም። ስለዚህ ምልታዘዝ የመመለስ ተስፋ አለው ሚኪ? ምልታዘዝ የመመለስ ተስፋ አለው ብዬ አስባለሁ። ሁሉ ግዜ እናወራዋለን በምን አይነት ቅርጽ ይምጣ የሚለውን አልወሰንም። ሁሉ ግዜ እናወራለን በተለያየ አይነት ቅርጽ ልናመጣው እንፈልጋለን። እንደው ከደራሲው ጋር ምናምን አላወራውም ይሄን ለማውራት ግን ሚስተር ፍላጎትህን መጥተህ አዎ ፍላጎቴ ምንድነው ለምሳሌ የመድረክ ቲያትር ሊሆን ይችላል ልታዘዝ በየወሩ የሚቀርብ የመድረክ ቲያትር ሊሆን ይችላል የተለያየ ኬዞች ያነሳ የሚያወራ። ስለዚህ አንድ ያይተው አይቻለሁ የማትለው በየጊዜው አዳዲስ ጥሩ ሐሳብ ነው። አዎ እንደዛ አይነት ነገር ለጸባሪያቶቹም ትንሽ ስለሆኑ ትንሽ ናቸው ካፌ ነው እንትኑ ሴቲንጉ ስለዚህ ለቲያትርም ይመቻል ይመቻል። እንደው ብዙ ጊዜ ቲያትሮችን ሰርታል ከብዙ ተዋናዮች ጋር ለየት ብዙ ጊዜ አብረው የሚሰሩ ሴት ተዋናዮችም ወንድ ተዋናዮችም ይኖራሉ እነሱን ደግሞ የሚያደንቅ ከባህር ማዶ ሊሆን ይችላል ከሀገር ውስጥ ስልክ ተደውሎልህ ለኔ ነው አድናቆቱ ብለስ ታነሳ? ኦ ዋው እንደው የእንትናን ስልክ አለ? አዎ አለ ደሞ ዛውን እቺ ፊልሙ ላይ ደሞ አሁን አንዳንዴ እንደው ምን ላለው መሰለ እኔን ለአባትነት ካስት ያደርጉኝና ከዛ ልጄ ማናት ስል ሞዴል ሆነች ልጅ አፍንጫዋ ስልክክ ያለ አይዶም እና ምን እንዲቀጭቋ ያለች ትመጣለች እንዴ ከማንጋ ተጋብቼ ነው ጭም ወልደው
ወይ ምን ቀይሩ ወይ እንዴት አይነን ነገር ነው ምናምን እና እንዴት አራሎልታቱ ነው ነገር አይደለም እና አይ አይደለም ትሆናለች ምናምን ይላሉ። ጥሩ ነው ለተመልካይ እነሱ የሚያስቡት አው አንተ መውለድ አይደለም በቃ እንደዚህ በየሰራው ምን ነው ልጄ ምናምን ይያልኩኝ ሰራዋለሁ እና ከውጭ ይደወልልኛል የሆኑ ሰዎች ምናምን አንዳንድ ይደውሉና ሚኪ እንትን አንዴ በጣም አድናቂ ምናምን አይሉኛል። እሺ ቴንክ ዩ በጣም እዚህ አንድ እንትን ሶስት ጋዝ ስቴሽን አለው ካፍቴሪያም አለው ሬስቶራንትም አለው በጣም ነው የሚወድ ብታይ ወድ ሲወድ ምናምን አረ እንዴት እግዚአብሔር ያክብርልኝ ምናምን እስቲ አናግረው እዚያ ተገቤ ነው ሰላም ነው ምናምን በጣም በጣም በእውነት ያ እንትን ያልከው በተለይ እዚያ አዟዟር እንትን ያለ ምናምን ይላል። እሺ በቴንክ ዩ እንዶዚ ከመጣ አለው ነው አው አሜሪካ ብቻ ነህ አንተ አንተ ብቻ ነህ እዚህ በቃ እኔ አለው እኔ አምልህ ግን ያቺ እንትን ፊልም ላይ አብራራ እቺ ልጅ ሆነ የሰራችው ቦይፍሬንድ አላት እንዴ ኒንጃ አባትና ልጅ ሆኖ በፊልሙ ነው ስንጨርስ ላላላቀ እና ነገሩ ይገባኛል በኋላ አው ለካው እንደውስቲ ሆነ አው አንዳንድ ነገር ስላለ ስልኳን ብትፈልግልኝ እና እስቲ እንግዲህ ካገኘው እሞክራለሁ አሁን እንትን መጣ እንትን በቃ ተገላግል ሲጀመር ባንተ አድናቆት ነው አው መድረሻው ግን ሌላ መድረሻው ነው እየጠጣ እንደውም ካሜራማኑ ከግርሳት ላይ ያለችው አለች አይደለ ስትለይ ነበር ስልከ ቆጣ አደንቃሉ ያንተ የያለይ ነበር አው ዝም ብሎ ቆይ አደንቅም ሰው አይ ኖ አለ አላንድ ተከም አይ አሟሟተ ድፍት አባባል ያለይ ነበር አይ ተከም ሌላ ነው እሱ ሐሳቡ ሌላ ቦታ ነው ከልብ የማይጠፋ አጋጣሚ ቲያትረኛ ስትሆን እንደውም ሰው ከመያው ቲያትር ውጪ ውስጥ ያለው ቲያትር አንዳንድ ሊበልጥ ይችላል ይባላል። የሚስት ያለህን ስሰራ አዜብ ወርቁናት ደራሲና ማታ ተርጓሚና አዘጋጇ አዎ ለምን እንደመረጠችኝም አላቀም። እሺ ምክንያቱም ልታሰራኝ የፈለገችው ከሽመልስ አበራጋ ፈለቀ አበበጋ እሷለች ቤተልሔም ታያለች ለኔ ትልልቅ ምላቸው ተዋናኝ ናቸው። አዎ የሰጠችኝ ገጸ ባህሪ ደግሞ ኦልሞስት ከሽመልስ አበራ ቀጥሎ ትልቁን ካራክተር ነው የሰጠችኝና ፈርቼ ነበር። በተለይ ልምምድ ስንጀምር ደግሞ ሽመልስ ይሾራል በዚህ ይሮጣል ከዛ እስቲ እናስተካክለው ሲባል ሄ ላበላቦ ነው አልኩ እንትዋ እንደዚህ ብናረጋት ነው እንሞክረው እንደገና ብሎ አይደክሙም እንደ የሱም ይምና ስለዚህ በሱ ልክ ለመስራት ቢያንስ እኔ እንዳላጎድልበት እንዶሽም ያሪፍ ነበር ይሄኛው ወፍራሙ ልጅ አበላሸበት እንጂ እንዳልባል ማለት ነው። እሺ ለዛ በጣም ሞክር ነበር እና ሰራን በጣም ጥሩ ሆነ ስራው። ከዛ የመጀመሪያ ሁለት ሳምንት ሰራንና መጨረሻ ላይ የቲያትሩ መጨረሻ እኔ አንደር ካቨር ሆኜ ነው የምሰራው ራሴ ለውጭ ፖሊስ መርማሪ ነኝ የዋህ መስዬ ግን ስራዬን እየሰራው ነው። አዎ እና መጨረሻ ላይ ማርከዋለሁ እሽኩቴ ላጣረግና ዝምበል ያልኳው ዲያፍት ጪኖ በቃ እንትን ብለው ቁጭበል ወጥመዲዮስ ገብታ ምናም ያልኩ ነው ምጮህበት። ከዛን በል ምናምን ብየው በሆነ የሆነ ሳምንት ላይ ጭብጨባው አው ሳካርኳ አበቃ ለዲ። ከዛ ምን አሰብኩ መሰለ ካፖርት አርጌ ነው መሰራው የሚቀጥለው ሳምንት ላይ እንደውም ሽጉጡን አወጣጡን ለም ከዚህ ጋር አቀዋለሁ እንደ ፊልም አክተር እንደ ሆሊውድ ከዚህ ጋር ባወጣው አው እንትኑ ደም ካፖርቱ ደም እንደዚህ ላላ ሳወጣው ታሳድገው አው ዲያርጌ ላወጣው አልኩን ያሰብኩና እዚህ ጋር ከተትኩት ኮሃላ ሽጉጡን ማለት ነው።
የረሳሁት ነገር ምንድን ነበር? ከሽጉጡን ከማውጣቴ በፊት ምናምን እቀመጣለሁ። ኦ ሽጉጧ ደግሞ የፕላስቲክ ናት። እዛ ገባሁ ቁጭ አልኩኝ። ስል ይሆነ ቋ የሚል ነገር ሰምቻለሁ ብቻ ከጀርባዬ። ምንድን የተፈጠረው ብዬ ገስ ብዬ እንትን ስል ሽጉጧ ተሰብራለች። እንደዚህ ማለት ነው ተሰብራ፣ እች መያዣዋ ጠፍታ አንድ ማስመሪያ ሆኗል። በቃ ሽጉጡ እሺ በቃ ላበላው እንኳ እዛ ቁጭ እንዳልኩኝ በምንድን ነው የምገለው? በምንድን ነው የማርከው? ከዛ አይደርስ የለም በቃ ደረሰ ሳይሆን ሰዓቱ ደረሰ ደግሞ መማረኪያው። አዎ በቃ ብድግ አልኩኝ። ዝም በል እጅ ወደ ላይ ባይ ባይ ቢያይ ሽጉጥ አላወጣም እንዲሁ በ እና እንትና እንደዚህ ብሎ ማለት ነው ዛሬ በአይን ነው የምማረከው። ዛሬ ሽጉጥ የለም እንዲሁ ዛሬ በአይን ነው የምማረከው። በጨዋት ነው በስማ እሱን አረሳውም እሱን አጋጣሚ። አንዴ ግን አራት ኪሎ ላይ ብቻህን እያወራ ታይተሃል። እንትኑ ነዋ የሂሮሺማ ላይ ስንሰራ የኔ ገጸ ባህሪ ምን አይነት መሰለ? በጣም የምወደው ገጸ ባህሪውን በጣም ነው የምወደው። ምን አይነት መሰለ? እንደውም አሁን የቀድሞ ወታደር የቀድሞ ሰራዊት ተባለ፣ በፊት የደርግ ወታደር ነበር የሚባለው፣ አሁን የቀድሞ ሰራዊት ከነ ክብራቸው መጠራት ጀመሩ። እንደዛ አይነት ገጸ ባህሪ ነው። እዛ ኤርትራና ትግራይ መከራውን ሳይኖሩ አሁን ዝም ብለ የደርግ ወታደር ተብሎ ተበትኖ ምጣድ ምናምን የሚሰራ ሰውዬ ነው። ገጸ ባህሪው ከዚህ ሀገር ምንም ያላገኘ ምንም ጥቅም ያላገኘ ይሆን እኔ እናንተ እንኳን እንደውልብ መንገድ ላይ ቢያንስ ሰላምታ እናገኛለን እኮ። እሱ ምንም ምንም ያላገኘ ሰውዬ ግን ሀገራችን የሆነ ነገር ሆነ ሲባል ሊሞት አንደኛ የሚወጣው እሱ ነው። ምንም ሳያገኝ እንደዛ አይነት በጣም የምወደው አይነት ገጸ ባህሪ ነውና ይተኮስበታል፣ ይሞታል ገጸ ባህሪው። በኋላ የተወሰነች ነገር ሰራንና ነገሩን ሲያዩት የኔ ካራክተር ከሞተ የማይረሳው ካራክተር የኔ ሊሆን ነው ማለት አላስፈላጊ ክብደት ሊያገኝ ነው። ከዛ ቆስሎ ይድናል ተባለና ሌላ ካራክተር እሷ ትሞታለች ተባለ። ከዛ ሰርሽ ደግሞ አይ አይደለም እንደውም እኔ ሞታለሁ አለ እሱ የሚጫወተው ካራክተር። ከዛ ቁጭ ብዬ ቁርስ ምናምን እየበላን ደወለልኝና ሚኪ አስተካክየዋለሁ እንትኑን ምንድን ነው የምናረገው አንተ ትድንና እንትና ትሞታለች። ኖ እኔ ነው የምሞተው። በፍጹም አይሆንም ምሞት ያለብኝ እኔ ነኝ። ይኸውልህ ተተኩሶብኝ ካልሞትኩኝ እኔ ተተኩስ ምሞት ምና እያልኩኝ በስሜት ነው ማወራው። በዙሪያ ያሉ ሰዎች ምን ሊያፈነዳ ነው ምንድን ነው ሰውቶ ጠፊ ነው እኔ ነኝ የምሞተው ነው እና ይኸውልህ እኔ ካልሞትኩኝ አይሆንም አይደለም እኔ መሞት ደግሞ የዛን ጊዜ ደግሞ ያቺ እንግዲህ የመጀመሪያውን ፊልም ብቻ ነው የሰራሁት። ማንም ብዙም ሰውም አይን አያቀኝም። ስለዚህ አጥፍቶ ጠፊ። ከዛ ዘግቼ እንትን ስል ሰው ሁሉም ሰው እንደዚህ ይላል። ቲያትር የማያሳይ ፊልም የማያሳይ ነገር የለም። በጣም የእግር ሰዓት በጣም አነጋጋሪ ፊልም ነው። ተከታታይ ቲቪ ድራማ ነው። በኢቢኤስ ላይ ነው የሚተላለፈው። ብዙዎች አይተው ወደውታል። የመጨረሻው ክፍል የተወሰነው ፓርት ይህን ይመስላል። ሶስት ምዕራፎች ተዋቅሮ በአርባ ተከታታይ ክፍሎች ከሳምንት ሳምንት በጉጉት እየታየ ወጣ ባለ ታሪኩና ጥንቃቄ በተሞላበት በሳል አዘገጃጀቱና ፕሮዳክሽን ጥራቱ እየተወደሰ በሚገባ በተዘጋጁ ተዋንያኑ ግሩም አተዋወን የተመልካቹን ቀልብ እየገዛ የድራማው የመጨረሻ ምዕራፍ በተከታታይ ጥቂት ሳምንታት ሊቋጭ ውስን ክፍሎች ቀርተውታል። የእግር እሳት ድራማ እንዴት ሆኖ ያበቃል? የካቲት 17 ረቡዕ ምሽት በሰዓቱ ይጠብቁ። እዚሁ ኢቢኤስ ላይ።
እንደዚህ እንዳማረበት ሳይለጠጥ ብዙ ጊዜ ቲቪ ድራማ ችግሩ ምንድነው ሲጣፍጥ ለጠጥ እንደ ለጠጥ ይያለ መልክና ያጣላ የግርሳት ግን ከዛ ነፃ እንደ ሹገር ፍሪ አይነት ከዚያ ነገር ነፃ በነገራችን ላይ እንደው ከተገናኘን አይቀር ሚኪ የግርሳት ተከታታይ ቲቪ ድራማ ላይ በጣም ገረመው አንድ ሰዓሊ ነው ና ሰርፕራይዝ ሊያረግ ይፈልጋል ዝግጁ ነህ በጣም በጣም ደስ ይለኛል ሰዓሊው ቸሬ ይሰኛል ቸርነት ሰዓሊ ብቻ አይደለም ገጣሚም ነው የኪነ ጥበብ ስራዎች ብዙ ጊዜ ይመስጡታል እናም የግርሳትን ሲያይ አላስቻለውም አንድ ነገር ላካርግና ሰርፕራይዝ አርግልኝ ብሏል እስኪ ምን ይሆን ኦ ደደደ የሰራው የሚለው ሚኪ አመጣታል በጣም በጣም እንደዚህ ያስፈራ ነበር እንዴ አንተ ራስህን ፈራ በሱ ስም እንግዲህ በጣም አመሰግናለሁ በጣም ያው በዚህ ለቆጥ ኮሮና እንደ እንግዲህ ሳሊያንን ሁሉ እስከ መመሰጥ ደርሷል አዎ በጣም በጣም አመሰግናለሁ ቸርነት በጣም ወዳጅ ነው ጎበዝ ሳሊም ነው ግጥምም ላይ በጣም ጎበዝ ልጅ ነው ይገርመኛል ኬት ነው የሚመጣል ሁሉ ምለው አይነት ጓደኛዬ ነው እና በጣም በጣም አመሰግናለሁ ቸሪ በጣም እግዚአብሔር ይስጥልኝ እኛም እናመሰግናለን ስለስጦታው ሚኪ እንግዲህ በሌላ አዲስ ተከታታይ ድራማ ወይ ደግሞ ፊልም መገናኘታችን አይቀርም ያንተ ጉዳይ ትልቅ ባህር ነውና ዛሬ ያወራ ነው እንዳላወራ ይቆጠር በጣም አመሰግናለሁ እኔም እንዳስቸገርኩ ይገባኛል ለመምጣት በጣም ብዙ አዎ ይገባኛል መጨረሻ ላይ ግን ተገናኝተናል ለበጎ ነው ለሁሉም ጊዜ አለ ወነት ነው ወነት ነው ቴንክ ዩ ረጅም እድሜ ከጤንነት ጋር መንግል አሜን ሚኪ ኦዳል አሜን አሜን አመሰግናለሁ በጣም እግዚአብሔር ይስጥልኝ እግዚአብሔር ይስጥልኝ